ቆዩ። አምስተኛው ዙር የጨፌ ኦሮሚያ ማጠቃለያና ስድስተኛው ዙር የጨፌ ኦሮሚያ የመጀመሪያ ጉባኤ የፊታችን ቅዳሜ መስከረም 15 2014 ዓ.ም እንደሚካሄድ የጨፌ ኦሮሚያ ፈጉባኤ ወይዘሮ ሎሚ በዶ ተናገሩ። መልካም አብደታ ተከታትሎታል። አምስተኛው ዙር የጨፌ ኦሮሚያ ምክር ቤት ማጠቃለያና ስድስተኛው ዙር የጨፌ ኦሮሚያ ምክር ቤት የመጀመሪያ ጉባኤ የፊታችን ቅዳሜ መስከረም 15 2014 ዓ.ም እንደሚካሄድ የጨፌ ኦሮሚያ ፈጉባኤ ወይዘሮ ሎሚ በዶ ገልጿል። ፈጉባኤው ዛሬ በሰጡት ጋዜጣዊ መግለጫ በጉባኤው ነባር የጨፌ አባላት የሚሸኙበትና አዳዲሶቹ የጨፌ አባላት የሚተኩበት እንደሆነም አስታውቋል። መስከረም 12 ላይ የሴቶች ኮከስ ገብቶ አንዳንድ መጠናቀቅ ያለባቸው አጀንዳዎች በማየት ላይ ይገኛል። መስከረም 13 አጠቃላይ የምክር ቤቱ አባላት ይገቡና በ2013 እንዲሁም 12ም በቀሩ አጀንዳዎች ላይ ወያያል። እኛው ጉባኤያችን ሁለተኛ አጀንዳ የሚሆነው የነባሩን የመሸኘትና አዲሱን የመቀበል ነው። አዲሱ በስድስተኛው ዙር የተመረጡ የምክር ቤት አባላት በነገው ዕለት ገብተው ኦሪንቴሽን ይወስዱና ቀጣይ ለአምስት ዓመት ክልላችንን ሊመራ የሚችል አካል ያደራጃሉ። የጨፌ ኦሮሚያ በ2013 ዓ.ም ተመረጠ ያልቋጫቸው ረቂቅ አዋጆችና ሌሎች ጉዳዮች ላይም በመምከር እንደሚያጸድቅም ይጠበቃል ሲሉ አፈጉባኤዋ ገልጸዋል። አባላት ስነ ምግባርም ጋር ተያይዞ መታየት ወይም መስተካከል ያለባቸውን አንዳንድ ነጥቦች ስናይ ቆይተናል። ያንን ስናጠናና ስናስጠና የነበረው ረቂቅ አዋጅ በዚህኛው ጉባኤ ቀርቦ ስለሚጠናቀቅ እሱ ላይ የምንወያየውናል። ሌላው ስናይ የነበረው አሁን ህዝቡ ከሚጠብቀው አኳያ ያስፈጻሚውንም አካል መልሶ የማደራጀትና የማዋቀር ስራ አንዱ ስለነበረ እሱም በዚህኛው ጨፌ አባል ወይም በዚህኛው ዘመን የተጀመረና ወደ መጠናቀቅ ላይ ደርሶ በመሀል ሳይቋጭ የቆየ አንድ ረቂቅ አዋጅ ነበረ። እሱም በቅርቡ አይተን አስፈጻሚው አካል አቅርቦልን ያየንበትና የተጠናቀቀበት ሁኔታ ስላለ ሁለቱን አጀንዳዎችና እንዲሁም የ14ኛ መደበኛ ጉባኤ ቃለ ጉባኤ መጽደቅ ያለበት በነባሩ ጨፌ ስለሆነ እሱን ሶስቱን አጀንዳ ምናየውና በመጨረሻም ጨፌው አዲሱን የኦሮሚያ ክልል መንግስት እንደሚመሰርትም ወይዘሮ ሎሚ በዶ ተናግረዋል። የክልሉ አፈ ጉባኤ፣ ምክትል አፈ ጉባኤ በአዲስ መልክ የሚዋቀርበት ወይም በምክር ቤቱ የሚሰየምበት እንዲሁም የክልሉ ፕሬዝዳንትና አጠቃላይ ካቢኔያቸው ማለትም አስፈጻሚው አካል አልፎም የህግ ተርጓሚው አካል የክልል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት የሚሰየሙበት ይሆናል። ሌሎች ሹመቶችም የቋሚ ኮሚቴ አባላት እንዲሁም በፌዴሬሽን ምክር ቤት የሚሳተፉ አባላት ህዝቡን ወክለው፣ ሌላው ደግሞ የህገ መንግስት አጣሪ ጉባኤ በክልላችን ደረጃ መዋቀር አለበት። እነዚህን አጀንዳዎች ቀጣዩ ምክር ቤት አይቶ የሚያጸድቅ ይሆናል። አጀንዳችን ይህን ይሆናል። ቆይታችን ከዛሬ ጀምሮ ባሉት ሁለት ቀናት ቅድሚያ የሚሰሩ ጉዳዮች ይሰሩና ቀጣይ ደግሞ መስከረም 15 ማለትም የፊታችን ቅዳሜ አጠቃላይ ቀጥታ በሆነ ስርጭት ጉባኤያችንን የምናካሄድና ጠዋት ላይ ነባሩን ጋር የምናያቸውን ነጥቦች አይተን የምናጠቃልልበት፣ ከምሳ በኋላ ባለን ጊዜ ደግሞ አዲሱ የጨፌ አባል ገብቶ ቀጣይ ተግባራትን ያከናውንበት ይሆናል። በተባበሩ መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ በአሸባሪው የህወሓት ወረራ ከቤት ንብረታቸው ተፈናቅለው በከፋ ሰብአዊ ቀውስ ውስጥ ለሚገኙ ዜጎች ድጋፍ እንደሚያደርግ ገለጸ። የድርጅቱ የሀገር ውስጥና የዋና መስሪያ ቤት የስራ ኃላፊዎች በአሸባሪው ህወሓት ወረራ ኃይል ከመኖሪያ ቀያቸው ተፈናቅለው ደሴ ከተማ የተጠለሉ ዜጎች ያሉበትን ሁኔታም ጎብኝቷል። ናቲ ጌታቸው። በተባበሩት መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ የሀገር ውስጥና የዋና መስሪያ ቤት የስራ ኃላፊዎች በአሸባሪ ህወሓት ወራሪ ኃይል ከመኖሪያ ቀያቸው ተፈናቅለው ደሴ ከተማ የተጠለሉ ዜጎች ያሉበትን ሁኔታ ጎብኝቷል። በጉብኝቱ በኢትዮጵያ የዩኒሴፍ ተወካይ አደል ኮደር፣ የብሪታንያ ልዩ መልእክተኛ ኒክ ዳየር፣ ከዩኒሴፍ ዋና መስሪያ ቤት የአቅርቦት ክፍል ኃላፊ ኤትሌቫ ካድሊ፣ በዩኒሴፍ የባህር ዳር ፊልድ ኦፊሰር ተጎብኝቷል።
ደሴ ከንቲባ አበበ ገብረመስቀል አሸባሪው ቡድን በአማራና በአፋር ክልሎች ወረራና በህዝቡም ላይ ኢሰብአዊ ድርጊትና ዝርፊያ እየፈጸመ እንደሚገኝ ገልጿል። በሽብር ቡድኑ ወረራ ሳቢያም በአማራ ክልል ከፍተኛ መፈናቀል በመከሰቱ በደሴና አካባቢዋ በ15 መጠለያ ጣቢያዎች ከ300 ሺህ በላይ ዜጎች በከፍተኛ ሰብአዊና ማህበራዊ ችግር ውስጥ እንደሚገኙ ተናግሯል። በመንግስት በተራድኦ ድርጅቶችና በግለሰቦች የሚቀርቡን ሰብአዊና ቁሳዊ ድጋፍ ተደራሽ ለማድረግ ጥረት እየተደረገ ቢሆንም ከተፈናቃዩ ቁጥር መብዛት ሳቢያ ክፍተት መፈጠሩን አስረድቷል። በተለይም ወራሪው የሽብርተኛ ኃይል በተቆጣጠረባቸው የሰሜን ወሎና አካባቢው ከፍተኛ ቁጥር ያለው ህዝብ በምግብና በህክምና እጦት በከፍተኛ ስቃይ ውስጥ እንደሚገኝ አብራርቷል። ሁሉም ግብረሰናይ ድርጅቶችና ኢትዮጵያውያን የችግሩን ስፋት በመረዳት ሰብአዊ ድጋፍ እንዲያደርጉም ጥሪ አቅርበዋል። ተለያዩ ረጅ ድርጅቶችና በመንግስት በህዝቡ አማካይነት የተለያዩ ድጋፎች ለማድረግ ቢሞከርም በሚፈልገው መንገድ ይህንን ድጋፍ ከማድረግ አኳያ ሰፊ የሆኑ ክፍተቶች እየተፈጠሩ ይገኛሉ። በተለይ ወራሪው ኃይል በተቆጣጣራቸውባቸው አካባቢዎች በሰሜን ወሎ አካባቢ ከፍተኛ የሆነ ህዝብ ረሃብ ውስጥ አደጋ ውስጥ እየገባ ያለበት ሁኔታ ነው ያለው። በተለይ በነዛ አካባቢዎች የምግብ እጥረት ብቻ ሳይሆን የህክምና እጥረት በማጋጠሙ በከፍተኛ ስቃይ ላይ የሚገኙበት ሁኔታ ነው ያለውና ሁላችንም ይህን ችግር ተረድተን ድጋፍ እንድናረግላቸው ጥሪዬን አስተላልፋለሁ። በኢትዮጵያ የዩኒሴፍ ተወካይ አደል ኮደር በሽብር ቡድኑ ወረራ ከመኖሪያ ቀያቸው የተፈናቀሉ ህጻናት እናቶችና አቅመ ደካሞች እስከ 3 ቀን ድረስ በእግር ተጉዘው እዚህ መድረሳቸውን መስማት ስሜቱ ከባድ ነው ሲሉ ተናግረዋል። Talk to some of the displaced people who arrived over the past few days. ባለፉት ጥቂት ቀናት ወደዚህ ከመጡ ጥቂት ተፈናቃዮች ጋር ተነጋግረናል። እዚህ ለመድረስ እስከ 3 ቀን ድረስ በእግራቸው የተጓዙ የተወሰኑ ተፈናቃይ ዜጎች ጋር አውርተናል። ይህም አሳዛኝ ስሜት አሳድሮብናል። በተለይም ለህፃናት፣ ለነፍሰ ጡር እናቶችና አቅመ ደካሞች በግጭት ምክንያት የተፈናቀሉትን ለማገዝ በአማራ ክልል በርካታ ስራዎች መከናወናቸውንም ተናግሯል። በሰሜን ጎንደር ደባርቅ ለሚገኙ የህክምና ማዕከላት የህክምና ቁሳቁስና ለተፈናቃዮች ኃይል ሰጪ ምግቦችን ድጋፍ ማድረጋቸውንም ጠቅሷል። In Amhara we have done a lot of work. I myself have visited Debarq like about 1 month ago. በአማራ ክልል በርካታ ስራዎችን አከናውነናል። እኔም በአካባቢው ያለውን ሁኔታ ለመረዳት ከአንድ ወር በፊት በደባርቅ ጉብኝት አካሄጃለሁ። በስፍራውም ከመኖሪያ ቀያቸው የተፈናቀሉ ዜጎችን ሁኔታ ተመልክቻለሁ። በሰሜን ጎንደር ለህክምና ማዕከላት የሚውሉ የተወሰኑ የህክምና ቁሳቁስ፣ አዲስ ተፈናቃይ ለሆኑ ዜጎች የሚውል ኃይል ሰጪ ብስኩቶችን ድጋፍ አድርገናል። ቀደም ባለው ጊዜ 2 ሚሊዮን ዶላር የሚያወጡ ሰብአዊ ድጋፎችን ማድረጋቸውን በማስተዋወስ በቀጣይም ሀብት በማሰባሰብ አፋጣኝ ሰብአዊ ድጋፍ የሚሹ ወገኖችን ለማገዝ እንደሚሰሩ አረጋግጧል። We gave supplies for around $2 million. የምግብ እጥረት ላጋጠማቸው ህጻናት የሚውሉ እስከ 2 ሚሊዮን የአሜሪካን ዶላር የሚደርስ ግምት ያላቸው በርካታ ድጋፎችን አድርገናል። በቀጣይም ሰፋ ያለ ሀብት በማሰባሰብ ለነዚህ ተፈናቃዮች የተሻለ ሰብአዊ ድጋፍ ለማቅረብ እንሰራለን። በውጭ ጉዳይ ሚኒስቴር እየተከናወኑ ያሉ የማሻሻያ ስራዎች የኢትዮጵያን ጥቅም በተሻለ መልኩ ለማስጠበቅ እንደሚያግዙ በተለያዩ ሀገራት የሚሰሩ የኢትዮጵያ ዲፕሎማቶች ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሁሉ ሀገራት ተሩት አቀርበዋለች። የውጭ ጉዳይ ሚኒስቴር የመዋቅራዊ ለውጥና የአደረጃጀት ክለሳ በማድረግ ላይ ሲሆን ማሻሻያውም መደበኛ የሆነውን የዲፕሎማሲ አሰራር ከዲጂታል ዲፕሎማሲ ጋር በማጣመር ለውጥ እንደሚያመጣ ታምኖበታል። ኢዚያ ያነጋገራቸው አምባሳደሮችና ዲፕሎማቶች ሚኒስትሩ በአመዛኙ መደበኛ የዲፕሎማሲ ስራዎችን በመጠቀም የኢትዮጵያ ብሔራዊ ጥቅም ለማስጠበቅ ሲሰራ መቆየቱን አስታውቀዋል። አሁን ያለው ወቅታዊ የዓለም ሁኔታ መደበኛው የዲፕሎማሲ ስራ ከዲጂታል ዲፕሎማሲ ጋር መጣመር እንዳለበት እንደሚያስገድድም ጠቅሰዋል። በሚኒስትሩ እየተከናወነ ያለው ማሻሻያ ስራ ለዚህ ጉዳይ ትኩረት የሰጠ መሆኑንም ተናግሯል። ሁለቱ የዲፕሎማሲ አማራጮች ተግባራዊ መሆን ደግሞ ኢትዮጵያ አሁን የሚያስፈልጋትን የዲፕሎማሲ አቅም ማሳደግ እንደሚያስችል ያላቸውን እምነት ገልጿል። የዲፕሎማቶች ዋነኛ ኃላፊነት የሀገራቸውን ጥቅም ማስጠበቅ መሆኑንም ጠቅሰው የማሻሻያ ስራው ዲፕሎማቶች የሀገራቸውን ጥቅም ለማስጠበቅ የሚያከናውኑትን ተግባር ውጤታማ እንዲሆን እንደሚያገዝም ተናግሯል። ዲፕሎማሲው ሁለቱንም ነገሮች ሁለት መንገዶችን ይዞ የሚሄድ ነው። አንደኛ የኮንቬንሽናል የሆነ የዲፕሎማሲ አካሄድ አለ። ሁለተኛው ደግሞ የዲጂታል ዲፕሎማሲ ነው። ሁለቱንም በማጣመር
የሚካሄድ ነው። የበለጠ ዲፕሎማሲው በዲጂታላይዝ በማድረግ ተደራሽነቱን ውጤታማነቱን እንደገና ደግሞ ወጪ ቆጣቢነቱን ለማረጋጋት እየተሰራ ያለ ነው። ስለዚህ ከዚህ አንፃር የበለጠ ያጠናክራል የሚል እምነት ነው ያለኝ። ኢትዮጵያን አሁን ጥቅሟን ፕሮሞት ለማድረግ በሚያስችል ደረጃ የሚያስተጥቅ ስልጣና ነው ማለት ይቻላል። የዲፕሎማሲ ዓለም ልክ እንደ ጦር ግንባር በጣም ውጊያ የሚደረግበት በርካታ ስራዎች የሚሰሩበት የኢትዮጵያን ኢንተረስት ፕሮቴክት የምታረጋግበት በጣም ኃይለኛ ስራ ነው። ከዚህ ቀደም ይሰሩ የነበሩ ዲፕሎማቲክ ግንኙነቶችን በተሻለ መንገድ ለማስኬድ የሀገራችንን ጥቅም ለማስጠበቅ ሁሉም ዲፕሎማት የበለጠ ሙሉ ጊዜውን ሰጥቶ ትኩረት ሰጥቶ እንዲሰራ አቅም የሚፈጥር ስልጣና እንደሆነ ነው ያየ። ዲፕሎማቱ ለውጪው መንግስታት እና ለውጪው አካል ብቻ ሳይሆን በውጭ ለሚገኙት ኢትዮጵያውያንና ትውልደ ኢትዮጵያውያንም በተመሳሳይ ይሄንን ሀገር ውስጥ ያለውን ሁኔታ የማስገዘምና አገራቸውን እንዲደግፉ የማድረግ ስራም የሚሰራ በመሆኑ ከዚህ አንፃር አሁን እየተሰጠ ያለው ስልጣና እና በአካል ደግሞ ተገኝቶ ያንዳንዱ ዲፕሎማት እየተመለከተ ያለው በአገራችን ውስጥ እየታዩ ያሉት ለውጦችና እድገቶች አቅምና ጉልበት የሚሆኑትና ለሌላ ወገን በአግባቡ በተሟላ መንገድ ለማስረዳት እድል የሚከፍቱ ስለሆነ ይሄ ከፍተኛ ጠቀሜታ አለ። ከመስከረም 3 ቀን 2014 ዓ.ም ተመረጀ ጀምሮ ለአምባሳደሮች፣ ሚስዮኖች፣ ዲፕሎማቶችና የውጭ ጉዳይ ሚኒስቴር ሰራተኞች ሲሰጥ የነበረው ስልጠና ተጠናቋል። በስልጠናው ርዕሰ ጉዳዮች መካከል ሀገራዊ የለውጥና የተቋማት ደረጃጀት ስራዎች፣ ወቅታዊ ዲፕሎማሲያዊና ሀገራዊ ጉዳዮች፣ ዲጂታል ዲፕሎማሲና የተሻሻለው የውጭ ግንኙነት ፖሊሲ፣ የመረጃ ደህንነት ስነ ምግባር ጉዳዮች እንዲሁም የዲያስፖራ ተሳትፎና አማራጭ መንገዶች ይገኙበታል። በተጨማሪም በስልጠናው መድረክ አንጋፋ ዲፕሎማቶች የህይወት ልምድና ተመክሮ ቀርቧል። ሰልጣኞቹ የአንድነትና አንጦጦ ፓርኮችን የከንቲባ ጽፈት ቤትና የኢትዮጵያ ንግድ ባንክ ህንጻ ግንባታን ጎብኝተዋል። የውጭ ጉዳይ ሚኒስቴር ያከናወነ ያለውን መዋቅራዊ ለውጥና የአደረጃጀት ክለሳ በመጪው ጥቅምት ወር መጨረሻ ተግባራዊ እንደሚደረግ ማስተዋቀዋል። መስከረም 20 በሚካሄደው ጠቅላላ ምርጫ የበጀናል ያሉትን እጩ ተወዳዳሪ ከወዲሁ ለይተው ለመምረጥ መዘጋጀታቸውን የሐረሪ ክልል ነዋሪዎች ተናግረዋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ሌኒያ ስፋው ታቀርባለች። ጫው ሰላማዊ ነጻና ፍታዊ ሆኖ እንዲጠናቀቅ ሁሉም የድርሻው መወጣት እንዳለበት ነዋሪዎቹ ለኢዚያ በሰጡት አስተያየት አመልክተዋል። ከነዋሪዎቹ መካከል አቶ ኢብራሂም ኡስማን የምርጫ ካርድ ወስጃለሁ የደምጽ መስጫ ቀኑን በመጠባበቅ ላይ ነኝ ብለዋል። እኔ ምርጫ ካርድ ወስጃለሁ ከምንም በላይ ማንን እንደሚመርጥ ራሴን አዘጋጅቼ ቁጭ ብያለሁ። ነገር ግን ምርጫው ዲሞክራሲያዊ ታማኒነት ያለው ፍታዊ ሆኖ ይገኛል ብዬ ነው ማምነው። ይሄን ምርጫ ደግሞ سنመርጥ ለማንም ድጋፍ ማንንም ግፊት ሳይኖርብን በራሴ ፍላጎት ማንን እንደምርጥ ተዘጋጅቼ ምርጫን ለመምረጥ ዝግጁ ነኝ። ወይዘሮ ቢደት እንድሪስ በወሰዱት ካርድ የመብታቸውን ተጠቅመው ያመኑበትን ፓርቲ ከወዲሁ ለይተው ለመምረጥ መሰናዳታቸውን ገልጸዋል። ምርጫው ሰላማዊ ሆኖ እንዲጠናቀቅ ሁላችንም የድርሻችንን መወጣት ይኖርብናል ነው ያሉት። የወሰደውን ካርድ አላማውን አውቆ ለምን እንደወሰደው አውቆ የወደደውን ሰው መምረጥ መብቱ ነው። ስለዚህ እጅ ለእጅ ግን ተያይዞ አንድ ሆኖ ኢትዮጵያውን መንግስት ጎን ሆነን አጠገቡ ሆነን ኢትዮጵያውን አላህ እንደጀመርነው በሰላም እንዲያሳልፍ መልካም መስከረሙን እንመኛለሁ። ወጣ ዚያድ ሙስጠፋ በበኩሉ መስከረም 20 2014 ዓ.ም በሚካሄደው ጠቅላላ ምርጫ በመሳተፍ ለሀገርና ለክልሉ ሰላምና ልማት ይበጀኛል ያለውን እጩ ተወዳዳሪ ለመምረጥ መዘጋጀቱን ተናግሯል። ይሄ ፓርቲ ለዚህ ሀገር አስፈላጊ ነው የሚለው ነገር ለልጆቹም ሆነ ለማንም ሆነ መምረጥ ካለበት በስነ ስርዓት በአግባቡ በአቀኝነት መምረጥ አለበት ማለት ነው። መላው ህዝብ የአካባቢውን ሰላም በንቃት በመጠበቅና የምርጫውን ውጤት በጸጋ በመቀበል በሰላም እንዲጠናቀቅ የበኩሉ መወጣት እንዳለበት የተናገሩት ደግሞ አቶ አሰፋ ዋሴ ናቸው። በምርጫው በመሳተፍም መብትና ጥቅማቸውን ያስከብርልኛል ብለው ያመኑበትን ለመምረጥ መዘጋጀታቸውን አስታውቀዋል። እንግዲህ ይበጀኛን ይሆነኛን የሚለውን መርጦ ሁሉን ነገር አይቶ አገናዝቦ መምረጥ እና ግዴታው ነው። ለወደፊቱም ደግሞ ጥሩ ጊዜ ጥሩ ብሮህ እናያለን ካለ መምረጥ ግዴታው ነው። መምህርት ትግስት ተገኔ በበኩላቸው የሚበጀኝን ለመምረጥ የድምፅ መስጫ ቀንን በጉጉት እየተጠባበኩ ነው ብለዋል። በጣም ተዘጋጅቻለሁ። የምፈልገውን ለመምረጥ ተዘጋጅቻለሁ።
የምርጫ ካርዱን ምርጫውን በጉጉት እየጠበቅኩ ነው። የሰላም የጤና እንዲሆንልን እመኛለሁ። ህዝቡ የወሰደውን ካርድ በአግባቡ መጠቀም አስፈላጊ መሆኑን የጠቆሙት መምህርት ትዕግስት ምርጫው ሰላማዊ ሆኖ እንዲጠናቀቅ ከማድረግ አንጻርም ህዝቡ በተለይም ወጣቱ እያከናወነ የሚገኘውን አበረታች ተግባር አጠናክሮ እንዲቀጥልም መልእክታቸውን አስተላልፈዋል። ኢትዮጵያ ያጋጠማትን ፈተና አልፋ ነገዋ የተሻለ እንዲሆን ማድረግ የሁላችንም ግዴታ ነው ሲሉ ትውልደ ኢትዮጵያዊ የእስራኤል ፓርላማ አባል አቶ ጋዲ ባርከን ተናገሩ። ሁላ ግራተሮ እንደሚከተለው ታቀርባለች። የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶና ሚስተር ዴታው ዶክተር ሙሉ ነጋ ከእስራኤል ፓርላማ አባላትና ከሻሎም ኮፕስ የረዴት ድርጅት የስራ ኃላፊዎች ጋር ተወያይቷል። ዊታቸው ሀገራቱ በሳይንስና ከፍተኛ ትምህርት ዘርፍ ያላቸውን የቆየ ትብብር የበለጠ አጠናክረው በሚቀጥሉባቸው ጉዳዮች ላይ እንደነበረም ተገልጿል። ትውልደ ኢትዮጵያዊው የእስራኤል ፓርላማ አባል አቶ ጋዲ ባርከን በየትኛውም ቦታ የሚገኝ ኢትዮጵያዊ የተወለደባትንና ያደገባትን ሀገር ችግር ውስጥ ስትገባ ዝም ብሎ የማየት አቅም ሊኖር አይገባም ብለዋል። ኢትዮጵያ ከምትታወቅበት ድህነትና ችግር ወጥታ የተሻለ ደረጃ ላይ እንድትደርስ ማድረግ የእያንዳንዱ ኃላፊነት መሆኑንም ተናግረዋል። እኔ ያው እንደ ትውልደ ኢትዮጵያዊነቴ በተእስራኤልነቴም ይሄ ግዴታዬ ነው። መብት ብቻ ሳይሆን ግዴታ ነው። ዞር ብሎ ማየት አያቶቻችን የተቀበረችባት ሀገር፣ ያደግንባት ሀገር ኢትዮጵያ በትልቅ ደረጃ የምትደርስ ሀገር ናት ብያምናለሁ። እኛም ደግሞ እያንዳንዳችን ባለስልጣንም ሆነ ወይም ተራ ሰውም ሆነ እያንዳንዱ አቅሙ የሚፈቅደውን ያክል ለዚች ሀገር ለዚህ ህዝብ መጣር አለብን በማለት ከኢትዮጵያ ህዝብ ጋር እንድንሰለፍ የሚያደርግና አንዳንድ ነገሮች አሉ። በእስራኤል የሚኖሩ ቤተ እስራኤላውያን ከፖለቲካው ውጪ ቢሆኑም የኢትዮጵያና የህዝቦቿ ደህንነት ግን ያሳስባቸዋል ያሉት አቶ ጋዲ ሀገር ችግር ውስጥ ስትወድቅ ከጎኗ መቆምና የመፍትሄ አካል መሆን ግዴታ መሆኑንም ተናግረዋል። ኢትዮጵያ ያጋጠማትን ፈተና አልፋ ሀያልነቷን ለዓለም እንደምታሳይ አልጠራጠርም ያሉት አቶ ጋዲ ሁላችንም ከኢትዮጵያ መንግስት ጎን ለመቆም ዝግጁ ነን ብለዋል። ይህንም ታልፏለች እርግጠኛ ነኝ እና ብዙ ነገሮችን ደግሞ ልናሳድግ ህዝቡን ከኢትዮጵያ መንግስት ጋር ከጎኑ ለመቆም ዝግጁ በመሆናችን የእስራኤል መንግስትም የእስራኤል ፓርላማም የእስራኤል ህዝብም ትውልደ ኢትዮጵያን እስራኤል ያሉት ቤተ እስራኤልም ለዚህው ሁላችን ዝግጁ ነን። የሻሎም ኮፕስ ረዴ ድርጅት ዋና ስራ አስፈጻሚ ዳንኤላ ብሌቸር በበኩላቸው ዓለም አቀፍ በጎ ፈቃደኞችን በመጠቀም የሁለቱን ሀገራት የረጅም ጊዜ ግንኙነት የበለጠ ለማጠናከር እንደሚሰሩ አረጋግጠዋል። ኢትዮጵያ and Israel are very close. ኢትዮጵያና እስራኤል በጣም ጥብቅ ግንኙነት ያላቸው ሀገራት ናቸው። ኢትዮጵያ እንደሚታወቀው የበርካታ ቅርሶች ባለቤት ናት። በተለይ የቤተ እስራኤላውያን ታሪኮችን የእስራኤል ወጣት ተመራማሪዎችና በዓለም ዙሪያ ያሉ በጎ ፈቃደኞች በአግባቡ እንዲያውቁና ጥናትና ምርምር በማድረግ የኢትዮጵያና የእስራኤል ግንኙነት የበለጠ እንዲጠናከር እንሰራለን። የሳይንስና ከፍተኛ ትምህርት የዓለም አቀፍ ትብብር ትስስርና አጋርነት ዳይሬክተር ጄኔራል ደሳለኝ ሳሙኤል የሀገራቱ ከፍተኛ ትምህርት ተቋማት በጋራ በሚሰሩባቸው ጉዳዮች ላይ ከፓርላማ አባላት ጋር ውይይት መደረጉን ገልጿል። ይህም በኢትዮጵያ ያሉ ከፍተኛ የትምህርት ተቋማት የተሻለ ጥናትና ምርምር እንዲያደርጉ አቅም የሚፈጥርላቸው መሆኑን ተናግረዋል። የእኛ ከፍተኛ ትምህርት ተቋማት እስራኤል ሀገር ካሉ ከፍተኛ ትምህርት ተቋማት ጋር ትብብር ፈጥረው የተሻለ ጥናትና ምርምር እንዲያደርጉ በተለይ በቱሪዝም፣ በባህል ቅርሳቅርስ ዝረገድ ከፍተኛ ስራዎችን ለመስራት የሚያስችሉ ውይይቶች ተካሂደዋል። በሁለቱ ሀገሮች መካከል ያለውን ግንኙነት ይበልጥ የሚያጠናክር ውይይት ነበር የተካሄደው። በለገጣፎ ለገዳዲ ከተማ ከቴክኒክና ሙያ ትምህርት ማሰልጠኛ ተመርቀው በማህበር ለተደራጁ ወጣቶች ለአልባሳትና ጨርቃጨርቅ ማምረቻ ወርክሾፕ የሚያገለግል ህንጻ ተመረቀ። የከተማው ከንቲባ ወይዘሮ ሀቢባ ሲራጅ ወጣቶች የተፈጠረላቸውን እድል ተጠቅመው በመስራት ለሌሎች ወጣቶች አርአያ መሆን አለባቸውም ብለዋል። መኳንንት ጥላሁን። በለገጣፎ ለገዳዲ ከተማ ለወጣቶች የሥራ ዕድል የሚፈጥር የአልባሳትና ጨርቃጨርቅ ውጤቶች መስሪያ ወርክሾፕ ተመርቆ ተከፈተ። ለወጣቶቹ መስሪያ ቦታ እንዲሆን የተደረገው ህንጻ ከ10 ዓመት በላይ ያለ ሥራ መቆየቱን የከተማዋ ከንቲባ ወይዘሮ ሀቢባ ሲራጅ የተናገሩ ሲሆን ወጣቶቹ የተፈጠረውን ዕድል በአግባቡ እንዲጠቀሙ ጥሪ አቅርበዋል። ማሽኒ ነመስኔዱ ፈኩመስለከይ ማሽኒ ወርሻሌን ጉርጉዳን ጋርመንቲ ተሰደርካ ኤምኤንኤስ ከሰተገታጅራኑ ለመለ መነሁጭ ወጣ ዶንፋ ከሰሚት
የቀረበላችሁ ማሽን በትላልቅ ኢንዱስትሪዎች ውስጥ የሚገኝ ነው። ተመጣጣኝ ያህል አቅርቦት መሰረተ ልማትም ተገንብቶላችኋል። የገበያ ትስስርም ተፈጥሮላችኋል። ይህ ሁሉ እድል ተፈጥሮላችሁ እንደሰንፉ አደረላለሁ። እነዚህ በጎ አድራጊ ድርጅቶች በብዙ ተማጽኖ ያመጣናቸው ናቸው። በጋርመንት ዘርፍ እገዛ ማድረግ ጀምረዋል። በመቀጠል ለሽመናና ለሸክላ ስራ በተዘጋጁ ተጨማሪ ቦታዎች የሚያስፈልጉ ቁሳቁሶችን አሟልተው ለወጣቱ ተጨማሪ የስራ እድል ፈጥራሉ። ስለዚህ የናንተ መጠንከር ለተከታዮቻችሁ ወጣቶች የሞራል ስንቅ ይሆናል። በመሆኑም ይህንን መልካም አጋጣሚ ተጠቅማችሁ ለሌሎች ወጣቶች ምሳሌ እንድትሆኑ አደራላለሁ። የለገጣፎ ከተማ ምክትል ከንቲባና የኢንዱስትሪና ኢንተርፕራይዞች ልማት ጽፈት ቤት ኃላፊ አቶ አብዲ ዳቱ በከተማዋ ለ8000 ወጣቶች የሥራ ዕድል ለመፍጠር ታቅዶ እየተሰራ መሆኑንና በጨርቃጨርቅና አልባሳት ማምረት የሥራ ዕድል የተፈጠረላቸው እኚህ ወጣቶች የቅዱ አካል መሆናቸውን ገልጸዋል። በረከነ ከሰቲ ቡልጂንሰ መጋላ ከነወጂን ተውዳን ሆጅ ደብዱማ መጋላ ከነከሰ ሃንጋቶኮ ኒማክሲን ሃንጋቶኮ ኒርስ ነጀቹዳን በዘንድሮ ዓመት ሥራ አጥነትን ለመቀነስ የከተማ መስተዳደሩ ሰፊ ሥራ አከናውኗል። ከዚህም ጋር ተያይዞ ቢያንስ 140 ሰዎችን በከተማው ቴክኒክና ሙያ ማሰልጠኛ ኮሌጅ ውስጥ ኤልኔት ፋውንዴሽን በተባለ ግብረሰናይ ድርጅት ለአንዶር በጨርቃጨርቅ ሙያ በማሰልጠን ያስመረቀን ሲሆን የቁሳቁስ ድጋፍና የገበያ ተሰስርም ተፈጥሮላቸዋል። በመሆኑም እነዚህ ወጣቶች የተፈጠረላቸው ምቹ ሁኔታ በመጠቀም ራሳቸውን ማሻሻል አለባቸው። በተጨማሪም በሀገሪቱ የሥራ ፈላጊውና የሚፈጠረው የሥራ ዕድል ተመጣጣኝ ባለመሆኑ ወጣቱ ሥራ ሳይነቅ መስራት እንዳለበት አሳስቧል። ቡልጂን ሰማጋላ ቆፋን ወጅ ደብዱማ ከነ መክሱዋን እንደንዴንዴፍ ሥራ አጥነትን በከተማ አስተዳደር አቅም ብቻ ልንፈታ አንችልም። ሁሉም ድርሻው መወጣት አለበት። በተለይ ወጣቱ ሥራ ባለመናቅ ያገኘውን ሁሉ ሰርቶ ራሱንና ሀገሩን እንዲለውጥ ማሳሰብ እወዳለሁ። የሥራ ዕድል የተፈጠረላቸው ወጣቶች በርትተው በመስራት ለመለወጥ ዝግጁ መሆናቸውን ተናግረዋል። ይሄ ዕድል በመምጣቱ በጣም ደስ የሚለው ለብዙዎች ሥራ አጦች አሉ በዚች እንትና እና ደግሞ በተማሩበት ፊልድ ላይ ብዙም ስራ የለምና ይሄ አጋጣሚ በመምጣቱ በጣም ደስተኛ ነን። ለሁላችንም ይሄ የስራ እድል በመከፈቱ ብዙ ተጠቃሚ ነን ብዬ አስባለሁ። ያው በስራ በማጣትነት የተቸገርን የነበረውን አሁን ተምሬን ተደራጅተን በባሮትም ፋውንዴሽን ውስጥ ይሄው ስራ ጀምረናል። በጣም ደስተኛ ነኝ። በጣም ደስ ብሎኛል። ሁሉ ነገር ተሟልቷል እንደምናየው ሁሉም አለ። የገበያ ትስስሩ እኛ እዚህ እንሰራለን የሰራነውን እንሰጣለን የሚረከብ ሰው አለ ማለት ነው። በለገጣፎ ለገዳዲ ከተማ የጨርቃጨርቅና አልባሳት ማምረቻ ወርክሾፕ በቁሳቁስ እንዲደራጅ እርዳታ ያደረጉት የጉዲና ቱምሳ ፋውንዴሽን፣ ኤልኔት ፋውንዴሽን እና ኤል አውቶ ኢንጂነሪንግ ኤጀንሲ ናቸው። ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ ኦቬን ሆርን ኦፍ አፍሪካ ዝግጅቶች